አሜሪካን እጇን ተሰብስብልን ከላያችን ላይ ተነሳ ኢትዮጵያ ዘላለም ትኑር ትኑር መከራከያው ዛጋ የሞተልን ያለው ነፍስ እየሰጠልን ነው እኛ ግን ከጉርሳችን ቀንሰን ምንሰጥ ኢምንት ነገር ስለሆነ ይሄን ደሞ ማበረሰቡ ሳይባልም የሚያረጋው ነው ከዘርፍትም ያደረጋው ነው አሁን ደሞ ባለው ሀብት ማሰባሰብ ከጎናቸው ነው እንኳን ስንቅ ቀርቶ ማለት ነው ህይወት ማለፍ ካለበት ሄደን ድንበር ድረስ ህይወታችን ያልፋል እንጂ ለጁንታው እጃችን አሳልፈን ኢትዮጵያችን አሳልፈን አንሰጥ እኛ ሴቶች ብንሰለፍ እንጨርሰዋለን እሱን ለጁንታ እጅ አንሰጥም አገሩ ሰላም ሆኖ አገሩ ለምለም ሆኖ ሰራዊቱ ሁሉ አሸንፎ እንደሚገባ ነው የምንፈልገው ለዚህ ነው ድጋፍ የወጣን አገር ሰላም ይሁንልን አሁኑ ከውስጣችን አላለቁም ከውጫችን ይለቅምልን ውስጣችን አሉ አገር የሚያጠፉ ከዚህ ከዚህ የሚያሳስሩ ሰዎች አሉ አሁን እሺ እግዚአብሔር ያውጣልን እንደ በግ ሲታረድ ከብቶች እንደ እንትን ሲወድቁ ሳይ ስሜታዊ ሆኜ እስከ መዝመት ድረስ እሄዳለሁ ብዬ ነው ትግሉን ባልችል ምግብ በማቀበል አግዛለሁ ብዬ ተመዝግቤያለሁ ኢትዮጵያን ከጠላቶችን እነጥላለሁ ምንጊዜም ድል ለኢትዮጵያ ጀግኖች እስከ መጨረሻው ድረስ እውነት ነው ያሸንፋሉ እርግጠኛ ነን ኢትዮጵያ ሰላም ትሆናለች ከነ ልጆቻችን ከነ ባሎቻችን ባለቤቴ ቀድሞ ታደር ነው ተመዝግቧል እኔ ማብረው ከልጆቼ ጋር ድል እናረጋለን እናሸንፋለን ሸነን አዋትን እነዚህ ጁንታዎቹ በህብረት ሆነን እናጠፋቸዋለን እኛ ያለን ኢትዮጵያ አትፈርስም እኛ ያለን እናቶች ኢትዮጵያ አትፈርስም ከወጣቱ ጎን ከእናቶች ጎን ከሽማግሌ ከወታደሮቻችን ጎን እንሆናለን ከአብይ ጎን እንሆናለን እንዋጋለን ለሀገራችን እኛ እናቶች ነን ከፊት መቅደም ያለብን ቢያንስ ቢያንስ ጥይቱን በእኛ ላይ ጨርሶ መከላከያው እጁን እንዲይዘው ፈልጋለሁ እኔ ይህ መከላከያ የአገር ጋሻ የአገር ባላ ነው መከላከያ ከሌለ እንቅልፍ የለም ምንሻው ከሌለ እንቅልፍ የለም መከላከያ ሰራዊታችን እንዲያሸንፈን አድል እንዲያደርግ የኛ አጠገቡ ቆመን ብንችል አብረን መሞት አለብን ከልጆቻችን ጋር ባንችል ደግሞ ከልጆቻችን ኋላ ሆነን ስንቅ ያቀበልን እንዳናትና እንዳባቶቻችን አብረን ድል አርገን ኢትዮጵያ ግን ነገም ከነጎዳም ታሸንፋለች መከላከያችን ጎን ለመቆም የግድ መዝመት አያስፈልግም በተለያዩ ማቴሪያሎች ሊሆን ይችላል አካባቢ በመጠበቅ ሊሆን ይችላል የተለያዩ ድጋፎችን አካባቢ እንቅስቃሴ እያደረግን ህዝቡን ማነቃቃት ስራ የግንዛቤ ስራ መስራት ነው በዋናነት ተኝተን አንታረድም ስታንድ ባይ ሆነን እኛም ተርፈን ወገኖቻችን እናተርፋለን ብለን ወጥተናል ሴት ሳይል ወንድ ሳይል አዛውንት ሳይል ህፃን ሳይል ወጣት ሳይል ስለዚህ በዛ ልክ አዲስ አበባችን እንጠብቃለን አልፎ ተርፎ የሚመጣ ኃይል ካለ በቂ ዝግጅት አድርገናል ከፖሊስ ጎን ከመከላከያ ጎን ቆመን አብረን አካባቢያችንን ሰላማችንን እናስጠብቃለን በቃ ለወደፊቱ እኛ ወደ ኋላ አንፈልስም አሁንስ እየጠበቅን ነው አለ ሮንድ ሲዞሩ ነው የማድሩ ሁላችሁ እየጠበቅን ነው አለ ሸረኛ የሚያጠፋ ሰው በቃ አሳልፈ እየሰጠን ነው አለ በብሔር አይደለም በሃይማኖት አይደለም በኢትዮጵያዊነት ስሜት ሁሉም ወጥቶ አካባቢውን አይቶ ነው የሚገባው